ሄሎ ሃይ ዲናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ፓስታ ሰላጣ ነው። በጣም ቀላል ምርጥ ትወዱታላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። እዚህ ጋር ፓስታ ላይ ወይም መኮረኒ የፈለጋችሁ መጠቀም ትችላላችሁ። እኔ ብራውን ነው የተጠቀምኩት። እናንተ የፈለጋችሁትን ፓስታ መጠቀም ትችላላችሁ። መጀመሪያ ያቀላችሁ አዘጋጁ። ከዛ ናና እርጥብ ቀጠላለኝ። እዚህ ጋር ኦሊቭ ኦይል፣ እዚህ ጋር ደግሞ በቆሎ የቆርቆሮ ነው። የቆርቆሮ ስትጠቀሙ ሁሉ ጊዜ በደንብ ጠቡ። እዚህ ጋር ሎሚ ውሃ አለኝ። ከፈለጋችሁ አችቶ መጠቀም ትችላላችሁ። እዚህ ጋር ፔፐር ትልቁ ቃሪያ ማለት ነው ከለር ያለው እሱ መጠቀም ትችላላችሁ። ፍሬሽ ቲማቲም፣ እዚህ ጋር ሽንኩርት፣ እዚህ ጋር ጥቁር ቅመምና ጨው፣ እዚህ ደግሞ ቺሊ ወይም ቃሪያ ፍሬሽ አለኝ። እነዚህ ናቸው። በጣም ቀላል ነው። ወደ አሰራሩ እንሄዳለን። እሺ ሰፊ ሳህን ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ ፓስታችሁን ጨምራላችሁ። ያላችሁን ነገር ሁሉ እዚህ ውስጥ ጨምራላችሁ። ናና እንጨምራለን፣ በቆሎ እንጨምራለን። እንደነገርኳችሁ በቆሎዬ የተጠቀምኩት የቆርቆሮ ነው። በደንብ ጠቡ። ፍሬሽ ቲማቲም እንጨምራለን። ፔፐር ወይም ትልልቁ ቃሪያ እንጨምራለን። ሽንኩርት እንጨምራለን። ቃሪያ እንጨምራለን። ከዛ ምን እንጨምራለን? ጨው፣ ፔፐር እንጨምራለን። የሎሚ ውሃ እንጨምራለን። ኦሊቭ ኦይል እንጨምራለን። ከዛ በኋላ ይሄን ሚክስ እናደርጋለን፣ እንደባልቃለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ በጣም ቀላልና ሲምፕል በጣም አሪፍ ሰላጣ ነበረ። ሰርታችሁ ተመገቡ፣ ሞክሩት። በጣም ሲምፕል ነው። ብዙዎቻችሁ ስለጠየቃችሁ ነው የሰራሁላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ፓስታ ሰላጣ። ስሩና ሞክሩት፣ ስሩና ተመገቡ። በሌላ ስራ እስከምንገናኝ ቻው።